እግዚአብሔር አምላካችን የተመሰገነ ይሁን። ጌታ እግዚአብሔር ዛሬም እንድንገናኝ ሌላ አድል እግዚአብሔር ስለሰጠኝ አመሰግናለሁ። አርብለት በነበረን ጊዜ ያነበብነው ቃል አለ፣ እሱንም እናነባለን። ሌሎች ሁለት ቦታዎች ደግሞ አነባለሁ። አስቀድሜ የማነበው አርብለት ያነበብነውን ቃል አነባለሁ። እሱ ኤፌሶን ምዕራፍ 5 ላይ ነው የሚገኘው። ምዕራፍ 5 ከቁጥር 3 እስከ 14 ያለውን አነባለሁ። ከዛ ትንቢተ ኢሳይያስ ላይ ወስዳችሁና ኢሳይያስ 65ን ቁጥር 17 እስከ 19 ያለውን አነባለሁ። መጨረሻ ላይ የዕብራውያን መልእክት የመጨረሻውን ምዕራፍ 13 ቁጥር 20 እና 21ን አነባለሁ። እነዚህ 3 ቦታዎች አነባለሁ። አስቀድሜ የማነበው ኤፌሶን ምዕራፍ 5 ከቁጥር 3 እስከ 14 ያለውን፣ ቀጥሎ የማነበው ኢሳይያስ ምዕራፍ 65 ከቁጥር 17 እስከ 19 ያለውን፣ መጨረሻ የማነበው ዕብራውያን ምዕራፍ 13 የመጨረሻው ምዕራፍ ማለት ነው፣ ቁጥር 20 እና 21 ነው። በጌታ በኢየሱስ ክርስቶስ ስም የኤፌሶን ምዕራፍ 5ቱን አነባለሁ ከቁጥር 3 ጀምሮ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገርም የስንፍና ንግግርም ወይም ዋዛ የማይገቡ ናቸውና አይሁኑ፣ ይልቁን ምስጋና እንጂ። ይህን ወቁ፣ አመንዝራም ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ፤ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ፤ ይልቁን ግለጡት እንጂ፤ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና። ሁሉ ግን በብርሃን ሲገለጥ ይታያል፤ የሚታየው ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፤ ከሙታንም ተነሳ፤ ክርስቶስም ያበራልሃል ይላል። ቁጥር 10 ጋር ያለውን ደግመዋለሁ። ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 65 ቁጥር 17 እንዲህ ይላል፤ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለምም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁና እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል። ከዚያም ወዲያ የለቅሶ ድምፅና የዋይታ ድምፅ አይሰማባትም። ዕብራውያን ምዕራፍ 13 ቁጥር 20 እና 21 በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያደርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። ወደ ትንቢተ ኢሳይያሱ እንሂድና በዚህ ቦታ ላይ እግዚአብሔር ትንቢት በኢሳይያስ በኩል ሲናገር እናያለን። እና እግዚአብሔር አምላክ እንደዚህ ይላል፣ ቁጥር 17 ላይ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁና የቀደሙትም አይታሰቡም ወደ ልብም አይገቡም። ነገር ግን በፈጠርኩት ደስ ይበላችሁ፣ ለዘላለምም ሐሴት አድርጉ። እነሆ ኢየሩሳሌምን ለደስታ ለሐሴት ሕዝቧንም ለደስታ እፈጥራለሁ አለ። ከዛ እኔም በኢየሩሳሌም ሐሴት አደርጋለሁ፣ በሕዝቤም ደስ ይለኛል አለ።
ከዚያ ወዲያ ለቅሶና ሐዘን አይታይም አለ። እግዚአብሔር የደስታ ሁሉ ምንጭ፣ የደስታ ባለቤት፣ የደስታ መገኛ ነው። ጌታችን ኢየሱስ ክርስቶስ እስከመጣበት ጊዜ ድረስ ይሐሳብ በደም ግልጥ ሆኖ አልወጣም። በመድረ በዳ አንድን ህዝብ ቅድም በጸሎት ያነሳውትን ከአብርሃም የተገኘውን ያንን ህዝብ እግዚአብሔር ለመጀመሪያ ጊዜ ሲገናኘው ምናየው ህዝብን ሲያገኝ ምናየው በመድረ በዳ ነው። አብርሃም፣ ይስሐቅ፣ ያዕቆብ ግለሰቦች ስለነበሩ እግዚአብሔር ከግብጽ አገር ከነሱ ወገብ ያወጣውን ያንን ህዝብ በሲና ተራራ ላይ ባገኘው ጊዜ የዛን ጊዜ ነው እግዚአብሔር ህዝብ ከሚባል ጋር ሲገናኝ የምናገኘው። በዚያ ቦታ ላይ እግዚአብሔር ፈቃዱን የልቡን ሐሳብ ምን እንደሆነ በህጉ አማካኝነት ለተሰበሰበው ህዝብ ሁሉ በሙሴ ገለጠላቸው፣ ነገራቸው። ከዛ ከእግዚአብሔር ጋር መጓዝ ጀመሩ። ተጓዙ። ያንን ታሪክ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ በሚተርክልን ጊዜ እንዴት እንደ ከግብጽ አገር እንዳወጣቸው፣ የኤርትራን ባህር እንዴት እንዳሻገራቸው፣ በመድረ በዳ ደግሞ እግዚአብሔር በደመናና በእሳት አምድ እንዴት ይመራቸው እንደነበረ ያንን ከተናገረ በኋላ በዛ ሁሉ ምሪት ውስጥ ክርስቶስም አብሯቸው እንደነበረ በምሳሌነት እንደነበረ ያንን ካነሳ በኋላ አንድ የሚያሳዝን ነገር ቀጥሎ ይናገራል። ምን ይላል? ነገር ግን እግዚአብሔር በሚበዙት ደስ አላለው ይላል። ለካስ ያን ህዝብ ያመጣው ለደስታው ኖሯል። ለካስ የዛ ህዝብ መታወቂያው አይዴንቲቲው እግዚአብሔርን ማስደሰት ሆኗል። ለስካስ ያንን እግዚአብሔር ያንን ህዝብ የወለደውና ያመጣው ለራሱ ብሎ ኖሯል። ለካስ እግዚአብሔር ወደ ግብጽ አገር ሲሄድ ህዝብን ከባርነት አላቆ ከዛ ነፃ የሆነ እንደ ልቡ የሚሆን ህዝብ ለመፍጠር አልነበረም። ለካስ ግብጽ አገር ሄዶ ያን ሁሉ መቅሰፍት ያወረደው፣ ያን ሁሉ ዋጋ የከፈለው፣ እግዚአብሔር ያን ሁሉ ተአምራት ያደረገው ከፈርዖን ቀንበር ተላቆ ቀንበር የቀለለለት አንድ የሆነ ህዝብ እንዲገኝ አልነበረም። ለካስ ያን ሁሉ ያደረገው ለራሱ ብሎ ኖሯል። ቢያይ እንዳሰበው እንዳለመው እንደተራበው እንደተጠማው ሆኖለት አላገኘም። በሚበዙት ይላል ደስ አላለውም ይላል። እግዚአብሔር በእስራኤል ምድር እንደዚሁ በተለያየ ዘመን በሚጓዙበት ጊዜ እሱን ደስ ያላሰኙበትን መንገድ አውቋልና ያም ኃጢአት ነው። የኃጢአትም ምንነትን ባለፈው አርብ ዕለትም አንስተናል። ለተፈጠሩለት ለእግዚአብሔር መኖር ስላልቻሉ ነው። ኢላማቸውን ስለሳቱ ነው። ከፈቃዱ ስለሳቱ ነው። የእግዚአብሔር ፈቃድ፣ የእግዚአብሔር ደስታ ስንል የእግዚአብሔር ፈቃድ ማለታችን ነው ብለን አርብ ዕለት ብለናል። በኋላም ስለመጣበት እንሄድበታለን። እና ይህ ህዝብ በራሱ መንገድ እየሄደ ስለሆነ እግዚአብሔር ወደ መንገዱ እንዲመለስ መስዋዕት ለኃጢአታቸውን ለዛ ላመጸኝነታቸው እግዚአብሔርን ደስ ለሚያሰኝ ህይወታቸው መፍትሄ እንዲሆን መስዋዕት የሚያቀርቡበትን ስርዓት ሰጣቸው። እና ብዙ መስዋዕት አቀረቡ። በሺዎች የሚቆጠሩ መስዋዕት አቀረቡ ለዘመናት። ምን ይለናል የዕብራዊው ጸሐፊ ሲናገር እግዚአብሔር በዚያም ምን አላለውም ይላል? ደስ አላለው ይላል። ኮርማዎችም ታረዱ፣ በጎችም ታረዱ፣ ደስ አላለው። አሁንም ጉዳዩ የምን ጉዳይ ነው? የእግዚአብሔር ደስታ ጉዳይ ነው። ከዛ መጨረሻ ላይ እግዚአብሔር ምን ማድረግ ነበረበት? በልቡ እንዳለ በልቡ እንደተራበ የሚሆነውን ህዝብ ያመጣለት ዘንድ የገዛ ልጁን መልአክ ነበረበት። እና ልጁን መጣ። ልክ እንደመጣ እግዚአብሔር ሊያስተዋውቀው ፈለገ ለምድር ሁሉ። አስቀድሞ ስለ እሱ እንዲናገር የላከውን ነቢይ መጥምቁ ዮሐንስን እሱ እየሰማ ከዛም በኋላ ደግሞ
የሱ ተከታዮች እንዲሆኑ ለሱ የመረጠላቸው የመረጠለትን ደቀ መዛሙርት እነሱ እየሰሙ እግዚአብሔር እንዲህ አለ። በርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እርሱን ስሙት አለ። ለመጥምቁ ዮሐንስም ይሄንኑ የነገረው በዛ በውሃ በባህር ላይ ማነው በዮርዳኖስ ወንዝ ሲያጠምቀው ሰማይ ሲከፈት በርግብ ምሳሌ ሆኖ በኢየሱስ ላይ ያ እርግብ ሲመጣ ወይ መንፈስ ቅዱስ ሲመጣ ከሰማይ የመጣው ድምጽ እንደዛ የሚል ነበር። በኋላም በተራራ ላይ ሆነው ሶስቱን ከደቀ መዛሙርቱ ትልቅ ኃላፊነትን ሊንድሽከሙ እግዚአብሔር አስቀድሞ ወይም ጌታ ኢየሱስ አስቀድሞ ያሰባቸውን ጴጥሮስን ዮሐንስን ያዕቆብን ወደ ተራራ ላይ ካወጣቸው በኋላ በዚያ ጌታ ኢየሱስ ክርስቶስ መልኩ ክብሩ ሁሉ ከተገለጠ መልኩም ከታየ ሰማያዊ ዋነኛው የከበረው የዘላለሙ መልክ ከተገለጠላቸው በኋላ በዛ መሃል ይያሉ ከሰማይ ድምጽ እንደመጣ እናነባለን። በዚያም የተናገረው ይሄ ነው። እግዚአብሔር እንዲህ ያለው ዓለም ሁሉ ይወቅልኝ አለ። እኔ ምለው እኔ ልፈጥር የፈለኩት እኔ እንዲኖረኝ የፈለኩት ህዝብ አይነቱ ታይፑ ምን አይነት እንደሆነ ታውቁልኝ ዘንድ ዓለም ሁሉ ይወቅልኝ አለ። ይሄው ይንካቹ ብሎ ኢየሱስን አመጣና ደስ ያለ ህዝብ ነው የፈለኩት ደስ ይለኛል አለ። ደስ ይለኛል ኢንጆይ አደርጋለሁ አለ። እሱን ሳየው ደስ ይለኛል። ይሄ አምላኩ ይሄ እግዚአብሔር ደስታው አባቱ ደስ የሚሰኝበት ኢየሱስ ነው በምድር ላይ የተገለጠው። ገና አንድም አገልግሎት ሳይሰራ ምንም ሳይናገር ምንም ሳይሰራ ምን እንደሆነ እንኳን ምን አይነት ሰው እንደሆነ እንኳን ለዓለም ገና ሳይታወቅ አባትየው ያስተዋወቀው እንዲህ ብሎ ነው ደስ ምሰኝበት ነው አለ። ከዛ ደስ አሰኝው ነው ወደ ከተማ ወደ መንደር የወጣው። ደስ አሰኝው ነው ወደየ መንደሩ ወደየ ከተማው ወደየ አገሩ ወደየ አውራጃው ወደየ ወረዳው በእስራኤል ምድር ሁሉ ላይ የተገለጠው እግዚአብሔርን ደስ አሰኝው ነው የተገለጠው። እናተ ልኮ ሰጠው ልጄ ሆይ እንዳንተ ያለውን ፍጠርልኝ አለ። እንዳንተ ያለውን ፍጠርልኝ አለ። ልጅየው ደግሞ ይገርማል። ልጅየው ምንም ነገር ሊያደርግ ሲል አንድ ሐሳብ ብቻ ነው ያለው። ሁሌ አንድ ሐሳብ አንድ አትኩሮት ብቻ ነው ያለው። ሰዎች ሁሉ ላይ በአለም የሚሆነው በአካባቢ የሚሆነው ፖለቲካው ምን ያደረጉ ነው ካህናቱ ምን ያስቡ ነው ምን ያደረጉ ነው በኔ ላይ ምን የዶለቱ ነው አጀንዳው አይደለም እሱ። ሮማውያን ምን ያደረጉ ነው እነ ሄሮድስ እነ ጲላጦስ እነ ቂሮስም ምን ያደረጉ ነው እሱም አጀንዳው አይደለም። ንጉስ ሊሆን እንደተጠራ ንጉስ ሊሆን የተሾመ የተቀባ መሆኑን ቢያቀም ተቀናቃኞቼ ነማናቸው ብለውም እንኳን እሱም አጀንዳው አይደለም። አትኩሮቱ አንድ ብቻ ነው አባቱ ብቻ ስሙ የተባረከ ይሁን። ነጋ ጠባ አንድ ሐሳብ ብቻ ነው ያለው አባቱን ብቻ ነው የሚያስበው። የሚያረጋግጠው የአባትየውን ፊት ብቻ ነው። አባትየው ደስ ሲለው ማየት ነው የሚፈልገው። ይህም ብቻ አይደለም የራሱ የልጅየው ደስታ በአባትየው ብቻ ነው። ስሙ የተባረከ ይሁን። ለልጁ የደስታ አድራሻው ላይ ነው። ለልጅየው የደስታ አድራሻው እዛ የገባበት ከተማ አይደለም እዛ የገባበት መንደር አይደለም። ለዚህ ነው ዲያብሎስ ሊፈትነው በመጣበት ጊዜ የዓለምን ሁሉ ክብሩን ሁሉ አሳይቶት ወድቀ በተሰግድልኝ እነዚህን ሁሉ ላንተ ሰጣሃለሁ ሲለው አላወቀ ኖሮ ሰይጣን የዚህ ልጅ ደስታ የዚህ ልጅ ክብር ዓለም የምትሰጠው አይደለም። እርካታው አባቱ ነው። ሁል ጊዜ እሱን እያየ የእሱን እሱ ደስ ሲለው ማየት ስለሚፈልግ የአባትየውን
ፈቃድ ብቻ ያስባል። አባትየው እሺ በሚለው ልጁ ደስ ይሰኛል። እሺ ባዩ ለአባትየው ፈቃድ ራሱን ሰጠ። ቀኑ ሙሉ አብ የሚለውን ይሰማል። ቀኑ ሙሉ አብ ያዘዘውን ያደርጋል። ለሱ ኑሮ ሲምፕል ነው። ሲምፕል ማለት በቃ አንድ መሪ ያለው ቀኑ ሙሉ አባቱ የሚለውን ይሰማል። ቀኑ ሙሉ አባቱ አርግ ያለውን ያደርጋል። እና ለተጠያቂ ለሚጠይቁት ሁሉ ሲመልስ የሚመልስላቸው እንዴ ነው። የትኛውንም ጥያቄ ሲጠይቁት መልሱ እንዴ ነው። እሱ ነው ይላቸዋል። ለምን እንደው እንዲህ የምትለው ለምን እንደው እንደዚህ የምታደርገው ሲባል ያ ጥያቄ ያደረገው ነገር ኮንትሮቨርሻል ቢሆን አከራካሪ ቢሆን በህብረተሰብ ዘንድ ተቀባይነት ያለው የሌለው ቢሆን እሱ አይደለም የሱ አጀንዳ። ምን ይስማቸዋል ሰዎች እያለ አያደርግም። ምን ባረግላቸው ጥሩ ነው እያለ አያደርግም። ምን አደርግላቸው ዘንድ አንተ ትወዳለህ ነበር እሱ የሚለው። ስሙ የተባረከ ይሁን። አንተ ትወዳለህ እንዲህ አይነት እንደሆነ ያቃል። አባትየው ስጋት የለውም። አስቀድሞ ነው ያስተዋወቀው። አይቶ ስራውን አይቶ የልጁን ስራ አይቶ የልጁን አካሄድ አይቶ የልጁን ንግግር አይቶ የልጁን ተግባር አይቶ ይሄኛውስ እኔን ደስ ያሰኘኛል ብሎ መጨረሻ ላይ አይደለም አባትየው የመሰከረው፣ ገና መጀመሪያ ነው ሳይጀምር ነው የመሰከረው። ደስታው ልጁ በሚያረጋው ብቻ ሳይሆን በልጅየውም በራሱ ስለሆነ ኢሳያስ ትንቢቱን እንዲህ ነው ብሎ የተናገረው። እግዚአብሔር አንድ ህዝብ ይፈጥራል አለ። ለደስታ ነው የሚፈጥረው አለ። ለደስታ ነው የሚፈጥረው። አባትየውም የፈጣሪውም እግዚአብሔር ደስ የሚሰኝበት የተፈጠረውም ደስ የሚለው ለደስታ ነው የሚፈጠረው። ይሄ ለማ ደስታ ነው የሚፈጠረው? ለእግዚአብሔር ደስታ ነው የሚፈጠረው። እግዚአብሔርንም ደስ የሚያሰኝ እሱም እግዚአብሔርም ደስ የሚልበት ህዝብ ይፈጠራል አለ። ያ በሚሆንበት ጊዜ ህይወትን ሰው ማጣጣም ይችላል። አንዳንድ ያስባችሁ ታውቃላችሁ፣ ለዘላለም መኖር ማለት ምንድን ነው? የዘላለም ህይወት ማለት የዘላለም ህይወት ለዘላለም መኖር፣ አሁንም መኖር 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 ደግሞ መኖር ደግሞ መኖር፣ መቆሚያ የሌለው መኖር ከሆነ መጽሐፍ ቅዱስ እንደሚያስተምረን በገሃነመ እሳትም ሰዎች አሁንም መኖር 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 ደግሞ አሁንም መኖር መኖር ይቀጥላል። ገሃነመ እሳት የማይጠፋ እሳት ነው። በገሃነመ እሳት የሚጣሉትም ለዘላለም የዘላለም ሞት ውስጥ ነው የሚገቡት። ሞቱ ዘላለማዊ ነው። ሞቱ ራሱ ዘላለማዊ ነው። የገሃነመ እሳት ዋነኛው ክፋቱ ምን እንደሆነ ብናስብ ሁለተኛ ተሰሎንቄ ምዕራፍ 1 ላይ ከአንድ እስከ 10 ወይም እስከ 11 ባለው ስታነቡ እንዲህ ይላል። አንድ ቦታ ላይ እንደዚህ ይላል፣ መሃል ላይ ነው የምጠቅሰው። ምን ይላል? ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ እናንተን አማኞችን ስለኔ ተከትላችሁ ክርስቶስን ስትከተሉ የነበራችሁትን መከራ ያደርሱባችሁ የነበሩትን ሰዎች መከራ እንዲቀበሉ ያደርጋል። እነዚህም ወንጌልን የሚቃወሙ እንደዚህና እንደዚህ እንደዚህ የሆኑ ብሎ ኃጢአታቸውን ይዘረዝርና የሚቀጡ ይሆናል ይላል። ቅጣታቸውን ሲናገር እንዲህ ይላል፣ ከፊቱ ርቀው በዘላለም ቅጣት ጥፋት ይቀጣሉ ይላል። ከፊቱ ርቀው ይላል። ከፊቱ የሚለውን ቃል እንግሊዘኛውን ስታነቡ ከፕሬዘንሱ ይላችኋል። ከህልውናው ርቀው የዘላለም ሞት እግዚአብሔር አልባ እግዚአብሔር በምንም መንገድ የሌለበት ማለት ነው። የዘላለም ሞት ስቃዩ እግዚአብሔር የሌለበት መሆኑ ነው። ህልውናው አልባ የሆነ ህልውናው ለዘላለም የማይታይበት ማለት ነው። እግዚአብሔር ደስታን አሁን እኛ ደስታን ስንለካ በምን እንለካለን ሲባል ሰው በሚበላው በሚጠጣው በሚለብሰው ኑሮ ብሎ ባለው በተለያዩ ነገሮች ይለካዋል። ደስታ ከርካታ ጋር የተያያዘ ነው። እውነተኛ እርካታ እነዚህ ተቀስቀስኳቸው ነገሮች ሁሉ እንደማይሰጡ
ሁላችንም እናቃለን። ሁላችንም በሱ ጥያቄ የለኝም ለምን? በአለም ያሉ ሰዎችም እንኳን ያቃሉኮ ገንዘብ ደስታ እንደማይሰጥ ያቃሉ። ልብስ ደስታ እንደማይሰጥ፣ መጠጥ ደስታ እንደማይሰጥ አይኖቻቸው ስለታወረ የደስታው ምንጭ ስለጠፋባቸው ወደ ደስታው ምንጭ የሚመራቸው ስላጡ እንጂ ብዙዎቹ ያቃሉ። ተስፋ ቆርጠው በጊዜያዊ ደስታ ለመወሰን ነው እዛውስ የሚገቡት። ወደ መጠጥ ቤት የሚሄደው ሰው በመጠጥ ቤት ጊዜያዊ ደስታ ተታሎ ያቺን ጊዜ ለማሳለፍ ነው የሚሄደው እንጂ እውነተኛ ደስታ እንደማይሰጠው ያቃል። ለምን? ብዙ ቀን ጠዋት ላይ ተጸጽቷል። ብዙ ቀን ተጸጽቷል ያቁታል። የደስታው ምንጭ እርካታ፣ እውነተኛ እርካታ ያለው እግዚአብሔር ጋር ብቻ ነው። የጌታ ስም የተባረከ ይሁን። አምልኮ ስናካሂድ ሁለተኛ የጌታ መንፈስ የሚያልፈባቸው አምልኮ ስናካሂድ ቅድም እንዳመለክነው ትላንትም ከመዘምራኑ ጋር ብሬ ሆኜ እንዳመለክነው በየጊዜው በነገራችን ላይ እናንተን ዩቲዩብ እኔ ተከታታይ ነኝ። መዝሙር ስፈልግ እናንተ ጋር ነው የምመጣው ሁሌ። ስለዚህ አንዳንዶቻችሁን እንኳን አቃችኋለሁ። ቆማችሁ ስታመልኩ ብዙ ጊዜ ስላየኋችሁ አቃችኋለሁ። እቺ ልጅ ዘይቱ ጋር ነበር ያየኋት ልል እችላለሁ ማለት ነው። ለምን? የጌታ መንፈስ በኃይል አለ። በእናንተ መሃል ያልፋል እግዚአብሔር። ህልውናው ለሚከታተለው እንኳን ከብዙ ዓመት በኋላ ለሚከታተለው ሰው ይታወቃል። ምንድነው ግን እዛ ጋር ያለው? ምንድነው እያለን ያለ ነው? ዝማሬው ውስጥ ምንድነው ምንለውና ነው ያ ደስታ የሚመጣው? ምንድነው እኮ ስንል እሱን እኮ ማንነቱን ነው ምንነግረው እኮ። አንተ እንዲነህ እኮ ነው እያልነው ያለ ነው። ያ አምላክ ጋር ስንጠጋው ስንቀርበው ብር ወርቅ መጠጥ መብል የትኛውም ነገር ሊገልጠው ሊተካው የማይችል ልንመዝነው የማንችለው የሆነ እርካታ ውስጣችን ይገባል። የሆነ እርካታ በቃላት አንገልጠው በምንም በብር አንተካው በምንም ነገር አይገኝ። ውስጣችን ያ እርካታ እየጠለቀ ሲገባ መግለጫ ቋንቋ ስለምናጣ ነው አንዳንዴ በልልታ አንዳንዴ በጩኸት አንዳንዴ በእንባ የምንገልጠው። ይሄ ለዘላለም ሲሆን አስቡት። የእግዚአብሔር ስም ተባረከ ይሁን። ለዘላለም ሲሆን አስቡት። ኢየሱስ እንደሱ ነው የሚኖረው የነበረው ና ይሄ አባቱ ደስታው የሆነ ልጅ የሰዎች ልጆች ሁሉ መንገድ ስተው ሄደዋልና እነሱ ወደ መንገድ መመለስ ስላለበት ወደ መስቀል ሞት ሄደ። እሱን የተመለከተ ነገር አይተን ከዛ ከኛ ጋር በተገናኘ ወደ ምናየው ሐሳብ ጭርም ያነበብኳቸው እነዛን ሁለቱ የኤፌሶኑንም የዕብራውያኑንም ወደ ምናይበት ውስጥ እንሄዳለን። እግዚአብሔር ራእይ አለው። የሕዝብ ራእይ አለው። እግዚአብሔር ሕዝብ ፈላጊ ነው። ደስ የሚሰኝበት ሕዝብ፣ ሕዝቡም እግዚአብሔር ደስታው የሆነ እና የደስታ አድራሻ እግዚአብሔር ነው። የደስታ ቤት የእግዚአብሔር ማደሪያ ሰማይ ነው። ይሄን የገለጠልን ከደስታ ቤት ውስጥ የወረደውና የመጣው ነው። የደስታ አድራሻ ቅድም ያልኳቸው ሰዎች ሄደው ፈልገው እንዳላዋጣ እንዳላገኙት ያረጋግጡበት ቦታ አይደለም። መጠጥ ቤቱ ምኖቹ ሌሎቹ ሁሉ ጋር አይደለም። የደስታው አድራሻው ራሱ እግዚአብሔር ነው። እግዚአብሔር ደስ አሰኝ አምላክ ነው። ደስ አሰኝ ነው ራሱ ሁለንተናው ማለት ነው። ደስታ ደግሞ እርካታ ነው ብያዋለሁ። ምትሉበት ነው እሱ ስታት ረከት እና ሁለቱ ቋንቋቸው እርስ በርሳቸው ናቸው። ማለት አባትየው ስለ ልጁ አውርቶ ማይጠግብ፣ ልጅየው ስለ አባቱ አውርቶ ማይጠግብ እና እግዚአብሔር ይሄንን ልጅ ነው ለዓለም የገለጠው ይወልኝ አለ። እሱ ስናየው ደግሞ ነጋጠባ ወሬው ማብቻ ነው አባትየው ብቻ ነው። ይሄ ህይወቱ የሁላችን እንዲህ ህይወት እንዲሆን እግዚአብሔር ፈለገ። ስለዚህ የሁላችን ህይወት እንዲሆን የኛም ቦታ መውሰድ ነበረበት። እኛ ደግሞ ችግር አጋጥሞናል። አርብለት ያነሳነው እሱ ነው። ምንድነው ያጋጠመን?
ይህንን የእግዚአብሔርን መንገድ ለተፈጠርንለት ለእግዚአብሔር ለደስታው የፈጠረን እግዚአብሔር ለሱ እሱን ደስ ለማሰኘት የተፈጠረው እግዚአብሔር እሱ ደግሞ ደስ ምናሰኘው የሱን ፈቃድ ስናረግ ነው ብለናል ባለፈው አርባ ብለናል አሁንም ይሄው ነው የእግዚአብሔር ደስ ማሰኘታችንን የምንገልጠው እንደሱ ልበለው ደስ አሰኝነታችንን የምንገልጠው የልቡን መሻት የልቡን ረሃብ ፍላጎቱን መሻቱን ፈቃዱን ስናደርግለት ነው እሱ ደግሞ ፈቃዴ እንዲህ ነው ብሎ በገለጠ ጊዜ ገና መጀመሪያ ላይ በሰይጣን ስብከት ሰው እግዚአብሔርን እንቢ አለው እና በእግዚአብሔር ላይ አመጸ እያንዳንዳችን የራሳችንን መንገድ መከተል ጀመረን ሁሉም በራሱ መንገድ መሄድ ጀመረ የኃጢአት ህይወት እያንዳንዱ ሰው በልቡ ደስ እንዳለው እንደመሰለው የሚኖረው ህይወት እንደሆነ አርብ ዕለት አንስተናል የራሱ በቃ ሁሉም በራሱ መንገድ መሄድ ጀመረ እና ሁሉ በራሱ መንገድ ሲሄድ አንድ መንገድ ነው የሚተወው የቱን መንገድ ይተዋል ያንዱን የብቸኛውን እግዚአብሔር መንገድ ይተዋል ስለዚህ ያንድ ሁላችንም እንደ በጎች ተቅበዝብዘን ጠፋን ያንዳንዳችን ወደ ገዛ መንገዳችን አዘነበልን 1 ሚሊዮን ህዝብ ካለ 1 ሚሊዮን መንገዶች ተፈጠሩ ማለት ነው ዲሞክራሲ ማለት እሱ ነው አይደል 1 ሚሊዮን መንገድ ሁሉም በራሱ መንገድ ይሄዳል የሁሉ መንገድ ትክክል የሁሉ መንገድ ጥሩ በየሰው ሚዛን የሆነበትን ህይወት ሰው እንደዚህ ነው የሰው ይሄ ኢየሱስ ሊያድነው ኢየሱስ እግዚአብሔር ወዳለው ነገር ሊያመጣው የመጣለት ህዝብ በመድር ያለው እያንዳንዱ የራሱን መንገድ ቢከተል ነው እግዚአብሔር የራሱን ሰው ደግሞ ሲገልጥ አንድ መንገድ ብቻ ሚከተል መጣ ከሰማይ ኢየሱስ አባቱን ብቻ ስለዚህ ሁሉ የዚህን ህዝብ ሁሉ ተሸከመና እንደዚህ ያደረገ መጨረሻ ላይ አንብበነው ይመስለኛል ይህን ጥቅስ አሁንም እናነባዋለን ባለፈው አርብ ያነበብነው ይመስለኛል ሁለተኛ ቆሮንቶስ ምዕራፍ 5 ጋር እንመጣለን ሁለተኛ ቆሮንቶስ ምዕራፍ 5 የእግዚአብሔር አምላካችን ስም የተባረከ ይሁን ሁለተኛ ቆሮንቶስ ምዕራፍ 5 እንዲላል ቁጥር 14 እና 15 ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለሁሉ ሞተ እንግዲያስ ሁሉም ሞቱ በህይወትም ያሉት ለነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለሁሉ ሞተ ለራስ ደስታ ለራስ ፈቃድ ለራስ ምኞት ለራስ ሐሳብ መኖር የሚባል ሰው ሁሉ ሲከተለው የነበረውን ለዚህ ወደፊት ለራሳቸው እንዳይኖሩ ሞተ ስለዚህ ይሄንን ህዝብ ሁሉ በመድር ያለውን ሁሉ ኢየሱስ ወከለና ምን አረጋለው መጀመሪያ አለ ለራሳቸው ከመኖር ማስቆም አለብኝ አለ ለራሳቸው ደስታ ከመኖር ማስቆም አለብኝ ለምን ለራስ ደስታ የለምና የራስ ደስታም የለምና ሰውም ጋር ደስታ የለምና ደስታ ያለው እሱ ጋር ስለሆነ ከሱ ጋር ባለመገናኘት ያለው ሁሉ የውሸት ነው እንጂ የትም ስለማያደርስ ይሄን ማስቆም አለብኝ አለ ጌታ ኢየሱስ በመስቀል ሞቱ ለራሱ ደስታ የሚኖረውን ሰው አስወግዶ በትንሳኤው ለእግዚአብሔር ደስታ የሚኖረውን ፈጠረ የጌታ ስም የተባረከና የተመሰገነ ይሁን ሞተና ተነሳ ማለት ይሄ ነው አንድ ቃል አለ ኢሳይያስ ምዕራፍ 53 ላይ ለሁሉም አሁን ለምለውም ለሌሎችም ትምርቶች ሁሉ መሰረታዊ የሆነ እውነት ምንነግረን እንዲህ ይላል ኢሳይያስ ምዕራፍ 53 መጨረሻው ላይ ያለው ማለት ነው ከ10 እስከ 12 ባለውስ ምታገኙት ነው ምን ይላል ነፍሱን ስለ ኃጢያት መስዋዕት ካደረገ በኋላ ዘሩን ያያል ይላል ስለማን ነው የሚያወራው ስለ ኢየሱስ ነው ነፍሱን መስዋዕት ካደረገ በኋላ ከሞተ በኋላ ከተሰዋ በኋላ ከዛ በኋላ ምኑን ያያል ይላል ዘሩን ይላል ኦፍስፕሪንግ ይላል እንግሊዘኛው ዘሩን ከሱ የሚወጣውን የተለየ ትውልድ ምን ይላል ያያል ይላል መቼ ነው የሚያየው እሱ በትንሳኤው ያየዋል ማለት ነው አንድ ህዝብ ለመውለድ ነው ያማጣውና ያ የሲኦልን የመስቀሉን ስቃይ ይሄን እነሱ መስዋዕት ካደረገ በኋላ የሚለውን መስዋዕት ካደረገ ለሚለው ቋንቋ አንድ እንግሊዘኛ ጻፍ ቅዱስ ላይ የምታገኙ ትርጉም
ወይም ሐሳቡን ሊገልጥ ይችላል ተብሎ የተቀመጠው ቃል travel የሚል ቃል ነው። ያ ደግሞ ምጥን የሚገልጥ ነው። ለምጥ የምናወለው ነው። ነፍሱን ስለኃጢአት መስዋዕት ካረገ በኋላ በመስቀል አምጦ በትንሳኤው ምን አረገ? ወለደ ማለት ነው። ይሄ ዳግመኛ የተወለደ ህዝብ ሁሉ የሚባለው በመስቀል ምጥ በትንሳኤ ተወለደ ነው። እኛ ጌታ አምጦ የወለደን ህዝብ ነን። ዳግመኛ የተወለደ ሰው በሙሉ ጌታ ኢየሱስ ለራሱ ለግሉ ደስታ የሚኖር ሰው የለውም። ከዛ ጊዜ ጀምሮ ለራሱ ለግሉ የሚኖር ደስ ሰው የለውም። እሱ የለውም አቀው እህ እንታለን አይደለ እንደዚህ ትሉኛላችሁ። እኔ በሱ ሐሳብ ውስጥ ነው ምነግራችሁ። በሱ ሐሳብ ውስጥ እንጂ ያው አለ ሱማ ምን ማረው እኮ ለዚህ ነው የተምታታብንን እንዲጠራኮ ነው ምን ማረው። ጥሪያችንን ለይተናውቀ ነው በጥሪያችን መሰረት ለመመላለስ የጌታን ቃል አስተውለን አይተን የተሳሳተ ነገሮችን ወደ አእምሮአችን የሚያመጣውን ሰይጣን ኖ እንድንለው ለጌታ እሺ ብለን መስመሩን እንድንገባለት ነው ምን ማረው እንጂ አውቶማቲክ ሆኖ ምንም ሁሉ ነገር በአንድ ጊዜ በዛን ቀን ያለቀ ቢሆን ኖሮ ችግር ባላየን ነበር። እግዚአብሔር የሚያሳዝኑት ብዙ ልጆች አሁንም አሉ። ፈቃዳቸውን እንጂ ፈቃዱን የማይፈልጉ ማለት ማያጠኑ፣ ማያሰላስሉ፣ ማይጠይቁ፣ ማይመረምሩ፣ ለማወቅ ጥረት ማያደርጉ። ኤፌሶን ላይ ሐዋርያ ጳውሎስ ያንን ያለበት ምክንያት ጌታን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ያለበት ምክንያት እኮ ማይመረምሩ፣ ማያጠኑ፣ ማይፈልጉ፣ ማይጠይቁ ያሰኛቸውን እነሱ ደስ ይላል ብለው ለራሳቸው ያሰቡትን ነገር ለማድረግ ተነስተው አንተ ደሞ አድርግ የሚሉት ይገርማል እኮ። አንዳንዴ እኮ ብታስቡት ይገርማል እኮ። ሰው የገዛ ምኞቱን ይዞ መጥቶ ይሄንን ትልቅ አምላክ አንድ ሚሊየን ህዝብ አንድ ሚሊየን ምኞት አለውና የአንድ ሚሊየን ምኞት አገልጋይ ከሆነ መሪነት የለም እኮ ማለት ነው። አቅጣጫ የለም ማለት ነው። ማንንም ይነዳዋል ማለት ነው እኮ። እንደሱ ይያለን እንኳን እንዳለን አናስብም። እኛው ተመኝተን እኛው የራሳችን ይወል ማን እንዳቀበለን ምኞት አንጠይቅም። ከማን እንዳመጣ ነው አንጠይቅም። ስጋችን ሲወልደው ሰይጣን ሲያቀብለን ልባንንም አናጠራም። ማጥሪያ የለንም ፊልተር አናረግም። ብቻ ጉብ ብሎ ሊሆነ ምኞት ውስጣችን ና ወለድ ፍጥር ይሄን ስራ እንለዋለን። ያኮ ሲመረመር ያ ምኞት እኮ ምንጩ ሰይጣን ይሆናል። ይሄ ትልቅ አምላክ የሰይጣን አገልጋይ እንዲሆን እንጠራዋለን። ከዛ ጸሎቱን አልመለሰም ብለን ደግሞ እንጣላዋለን። ተዛብቶብን እኮ ነው። ለዚህ ነው እኮ ምን ማረው መስመሩን እንድንገባ። በኢየሱስ አምሮ ውስጥ ግን በኢየሱስ አይን ውስጥ ግን ስናይ እሱ መስቀል ሲሞት አንድ ህዝብ ሊፈጠር ነው የሞተው። እሱ የወለደው ህዝብ ለራሱ ሚኖር አይደለም። ስለዚህ ለራሱ ሚኖር ለራሱ ደስታ ሚኖር ልጅ የለኝም ይላል። እኔ አልፈጠርኩም ይላል። እኔ አልፈጠርኩም። የሆነ ችግር ተፈጥሯል። የሆነ የተጠናወተህ ነገር አለ። ከኔ ያልሆነ የተጋባብህ የተጣበቀብህ ነገር አለ። እኔ ያልሰጠው አንተ ውስጥ የከተትከው ነገር አለ። እንግዳ ነገር፣ ባዕድ ነገር እንጂ እኔ ያልሰጠውም ነው የለኝም። እኔ በመጥ አመጬ የወለድኩት እኔ የሚመስል ነው ነው የሚለው ማለት ነው። ባለፈው አርብለት ያነበብነው አንድ ጥቅስ ነበር፣ ሮሜ 14 ቁጥር 7። አሁን በደንብ እንድናነበው ፈልጋለሁ በያያዝን ማለት ነው። ሮሜ ምዕራፍ 14 ቁጥር 7 እዚህ ጋር ሐዋርያ ጳውሎስ ማስተዋቂያ እንደ ማስተዋቂያ ወስደዋለሁ። ይሄን እንደ ማስተዋቂያ ይናገራል። እና ሐዋርያ ጳውሎስ በጊዜው በአማኞች መካከል ለተፈጠረ ችግር በአመለካከት ምክንያት ልዩነት ተፈጥሯልና በወንድሞች መካከል በአማኞች መካከል ያንን ለዛ መፍትሄ የሚሆን ሐሳብ ለመስጠት ነው ይሄንን የሚናገረው። ያንን ለዛ መፍትሄ የሚሆን ሐሳብ ለመስጠት በሚናገርበት ጊዜ በመሃል ውስጥ የሚያውጃቸው አዋጆች አሉ፣ ማስተዋቂያዎች ምላቸው ማለት ነው። እነዛን ነው እንድናይ የፈለኩት። ቁጥር 7 ላይ እንዲላል ከ7
እስከ 9 ድረስ አነባለሁ እንዲላል ሮሜ ምዕራፍ 14 ከኛ አንድስ እንኳን ለራሱ የሚኖር የለምና ለራሱም የሚሞት የለም በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለንና እንግዲያስ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና ይላል ድገመው ቁጥር 7 ላይ ከኛ አንድስ እንኳን ለራሱ የሚኖር የለምና ለራሱም የሚሞት የለም ካራ ጳውሎስ እኩል ይሄንን ማለት ከቻለን እንደደስ ይላል ይሁት እንግዲህ ከኛ አንድስ እንኳን አሁን እዚህ ያለን አይደለ ከኛ አንድ ብትፈልጉ እንኳን ለራሱም የሚኖር የለም ማለት ለራሱም የሚሞት የለም ማለት በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን ይላል እኛ የጌታ ነን ይሄ አዋጅ ነው የጌታ ነን አንድ ለራሱ የሚኖር የለም አንድ ለራሱ የሚሞት የለም ብንሞትም ለጌታ ነው የሚሞተው ብንኖርም ለጌታ ነው የምንኖረው ብንበላም ይላል ከላይ ከፍ ብለው ለጌታ ብለን ነው የምንበላው ለራሴ ብዬ ነው የምበላው ምንላለን አይደለ ኖ ለጌታ ብለን ነው የምንበላው ለራስ ብሎ መብላት ድሮ የድሮ ህይወት ነው እሱ ጌታ ያስተማረን ሌላ ኑሮ አለ እሱ ሲኖር እንደሱ አልነበረ ምንበላውም ለጌታ ብለን ነው የምንበላው ማንበላም ከሆነ ለጌታ ብለን ነው ማንበላው አለ ማታ ደግሞ ለምንሰበሰበው ብናያይዘው ምናገባውም ለጌታ ብለን ነው ምናገባው ባናገባም ለጌታ ብለን ነው ማናገባው ረጋ ብቻ እንኳን የግል ነው እንጀራም የግል ነው እንጂ ጌታ ደግሞ እዚህ ውስጥ ምናገባው አይደለም እንለው አይደለም ሲገባን ነገሩ ሲገባን እኛነታችን በሙሉ የርሱ ነው ለርሱ ነው የርሱ ነው ለርሱ ነው እንዲነን አለ እንዲነን እኛ አለ ሐዋርያ ያ ኢየሱስ ሞቶ ከተነሳ በኋላ ጌታ ኢየሱስ ወደ መስቀል ሞት ሲሄድ ብዙ መከራን ስለ ሰዎች ልጆች በመስቀል ላይ ሲቀበል ያንን ስቃይ የተታገሰበትን አቅም ከምን ውስጥ እንዳገኘ የዕብራውያን ጻፊ ምዕራፍ 12 ላይ ይነግረናል። ምን ይለናል? በፊቱም ስላለው ደስታ በመስቀል መከራን ታግሶ በእግዚአብሔር ቀኝ አሁን አለ ይለናል። መስቀል ላይ ሆኖ ያ ስቃይ የተቀበለ ፊቱ ምን ይታየዋል? ደስታ ይታየዋል። በፊቱ ደስታ ይታየዋል። ያ ደስታ ከዛ ደስታ ነው ጉልበት የሚስበው እንደማለት ነው። strengthen የመቋቋምን አቅም ከዛ ደስታ ውስጥ ነው የሚስበው። በፊቱ ስላለው ደስታ በመስቀል መከራን ስለያንዳንዳችን የሚቀበለው መከራ ታክሶ ያመጥ ሲያመጥ ደስታ እየታየው ነው። ደስታው ደግሞ ሽቅብ ነው ወደ ላይ እንዲህ በአግድሞሽ እንደዚህ አይደለም ሽቅብ ወደ ላይ ነው ያምታውቁት ምንድነው እሱ ከዛ ከሞተ በኋላ ወደ ሲኦል ማነው ተቀብሮ ይያለ እንደተናገረው ሆኖ የተጻፈልን ቃል አለ የዕብራውያን ምዕራፍ 2 ላይ የምናገኘው ነው ማነው ይቅርታ ሐዋርያ ሥራ ምዕራፍ 2 ላይ የምናገኘው ነው ሐዋርያ ሥራ ምዕራፍ 2 ላይ ያለውን ይሄንን ቃል ወደ ቁጥር 28 29 አካባቢ ታገኙታላችሁ እዛ ጋር ያለውን ቃል ንጉስ ዳዊት በትንቢት መንፈስ በኢየሱስ ቦታ ሆኖ ኢየሱስ በመስቀል ላይ ሲሰቃይ ከዛ ወደ ሞት ወደ ሲቀበር በሲኦል ውስጥ ሆኖ እንደተናገረ ሆኖ በመንፈስ ቅዱስ ያገኘውን ዘምሮት ነበር ዳዊት ይሄው ዕብራውያን ሐዋርያ ሥራን ስታነቡ ይሄንንም ይነግራችኋል ዳዊት ነብይ ስለሆነ ከወገቡ የሚወጣው መሲሁ ክርስቶስ መከራ እንደሚቀበል ከመከራ በኋላ ስለሚሆነው ትንሳኤ ክብር እግዚአብሔር አሳይቶት አመልክቶት ዳዊት እንደተናገረ ይነገራል እንጂ ቋንቋው እዛው ውስጥ ያለው ቋንቋ ልጅየው ወደ አባቱ የተናገረው ነው እና ያንን መከራ ታግሶ በመስቀል ላይ ለክሲሞት ወስደው ቀበሩት በዛ በተቀበረበት በሲኦል ውስጥ ሆኖ እንዲህ አለ ይላል ጌታ እግዚአብሔር ይላል ቁጥር 25 ላይ ነው ይቀርታ 28 29 ነበር ያልኳችሁ 25 ጋር ነው ያለው ዳዊት ስለርሱ እንዲህ ይላልና
ጌታን ሁልጊዜ በፊቴ አየሁት እንዳልታወክ በቀኜ ነው። ይሄንን ባይ ኢየሱስ ነው ጌታ ያለ ያለው አባቱን ነው። ስለዚህ ልቤን ደስ አለው ልሳኔም ሐሴት አደረገ። ያለው ግን ምን ውስጥ ነው? ሲኦል ውስጥ ነው ያለው። ደግሞ ስጋዬ በተስፋ ያድራል። በምን አይነት ተስፋ? በስበሰው አይቀርም በሚል ተስፋ፣ ይነሳል በሚል ተስፋ ያድራል። ነፍሴን በሲኦል አትተዋትምና ልባርጉ ልጅየውን አባትየው የሚለው ቅዱስህንም ያንተ ቅዱስ ነኝ እኔ ቅዱስህንም መበስበስን ያይ ዘንድ አትሰጠውም። ይበስበስ ብለህ እዚህ አትተውም። ምን ይላል? የህይወትን መንገድ አስታወከኝ ይላል። ከፊት ጋር ደስታን ትሞላብኛለህ ይላል። የጌታ ስም የተባረከ ይሁን። እዛ ውስጥ ሆኖ የህይወት መንገድ ሽቅብ ወደ ላይ ነው። ህይወት እዛ ነው ያለው፣ አባትየው ጋር ነው ያለው። የህይወትን መንገድ አስታወከኝ ይላል። አሁን ኢየሱስ ነው የሚናገረው። አሁን ሊነሳ ነው። ከፊትህ ጋር ደስታን ትሞላብኛለህ። ያንን በሌላው ትርጉም ላይ ስታነቡ አንተ ባለህበት በዚያ የዘላለም ፍስሐ አለ ይላል። ይህንን ከመዝሙረ ዳዊትም ላይ የተጠቀሰ ነው። አንተ ባለህበት በዚያ ይላል። In thy presence ይላል። በዛ በመገኛ ደስታ አለ ይላል። መመስቀል ላይ ሲያመጥ ያን ሁሉ ሲያመጥ ያንን መከራ መታገስ የቻለው በፊቱ ስላለው ደስታ የሚለው ያ ደስታ ነው። የተሰጠው ተልኮ ይህን ሁሉ ህዝብ በራሱ ደስታ አለ ብሎ ደስታ የሌለበት አድራሻ ደስታ በሌለበት አድራሻ ደስታን እየፈለገ ደስታን አገኛለሁ እያለ እየተንከራተተ ያለውን ህዝብ ከያለበት ያዝና ይህንን ጎዳናውን የሳተ ጎዳናውን አስቆምልኝና ወደ አንተ ጎዳና አምጣልኝ። እኔ ጋር አምጣቸው፣ የፈጠርኳቸው ለደስታዬ ነው አለው። ኢየሱስ በዚህ ዓላማ ያንን ህዝብ ፈጠረ። ሐዋርያው ጳውሎስ ከተፈጠሩት አንዱ ነበረና ገባው። ምን አለ? እኔ ጌታ ነኝ አለ። ለራሴ አልኖርም አለ። የእግዚአብሔር አምላካችን ስም የተባረከ ይሁን። ታዲያት ባለፈው ዓርብ ዕለት ያነሳ ነው ሌላ ነገር አለ። አሁንም ማያያዝ መፈልገው ዲያብሎስ ሰዎችን የራሳቸውን መንገድ እንዲከተሉ ከእግዚአብሔር መንገድ አሳታቸው። የራሳቸውን መንገድ መከተል ጀመሩ። ከዛ ሰው የእግዚአብሔርን ፈቃድ በማድረግ እግዚአብሔርን ደስ እንዳያሰኝ ሲፈልግ እያንዳንዱ ሰው የገዛ ስጋውን ምኞት እየተከተለ በልቡ እንዳለ እንዲያደርግ መራው። ይህንን ኤፌሶ ምዕራፍ 2 ላይ ካለው ጋር አያይዘን አይተናል። እሱ ነው አሁን እንድንመለከተው የምፈልገው። ዲያብሎስ ሰዎችን ልባቸውን ነው ያሸፈተው። ዲያብሎስ የሰውን ልብ ከስጋው ፍላጎቱ ጋር አቆራኘና ስጋ እንዳሰኘህ ኑር፣ ስጋ የሚልህን አድርግ ብሎ የሰውን ልብ አሳተው። ልብ ይስታል፣ ልብ ይስታል። መጽሐፍ ቅዱስ በያዕቆብ መልእክት ላይ እንደሚነግረን አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ምንድን ነው ይላል? ከንቱ ነው ይላል። አንደበቱንም አልተገታም፣ ልቡን ምን ብሏል ይላል? ስቷል። ልብ ይስታል። ልብ ዋና ነው፣ የሰው ሁሉ ዋና ነው። ልባችን የሰው ዋና ነው። የስጋውም ልባችን የደም ስራችንን የደም ዝውውሩን የሚቆጣጠር እንደሆነው ደግሞ ይሄ ልብ የምንለው አእምሯችን፣ አሳሰባችን፣ የፈቃዳችን መቀመጫ የሆነው እሱ የሰውነታችን፣ የእንቅስቃሴያችን፣ የተግባራችን፣ የአሳሰባችን ሁሉ ዋና ማዕከል ነው። ያንን የሰውን ልብ ከስጋው ፍላጎት ጋር አጣምሮ እያንዳንዱ ሰው በልቡ እንዳለ ያድርግ ብሎ በዚህ መንገድ የሚመራ ሰይጣን ነው። እና የዚች ዓለም ሰዎች ሁሉ በዚህ መንገድ እንደሚሄዱ እዛው በኤፌሶን ላይ ይነግረናል። ኤፌሶን ምዕራፍ 2 ላይ የምናገኘው ሐሳብ ነው። እንግዲህ እግዚአብሔር ይህንን እያንዳንዱ ሰው በገዛ ልቡ የሚሄደውን ሰው እግዚአብሔር አምላክ ደግሞ መጣና እኔ የምፈልገው ደግሞ ከልቡ የሚያመልከኝ ነው የምፈልገው ብሎ አንድ ተስፋ ሰጠ በብሉይ ኪዳን ዘመን። ያ ተስፋ በሕዝቅኤል 36 ላይና
በኤርሚያስ 31 ላይ የምናገኘው ነው። በሕዝቅኤል 36ም በኤርሚያስ 31 ላይ የሚናገረው በአዲስ ኪዳን ዘመን የሚፈጸም ሆኖ የተቀመጠ ተስፋ ነው። ሕዝቅኤል ኤርሚያስ ምዕራፍ 31 ከቁጥር 31 እስከ 33 ባለው ላይ ስታነቡ እግዚአብሔር እንዲህ አለ። እዛ ቦታ ላይ ይላል፣ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር ይላል። አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ይሄም ኪዳን ከግብጽ ሀገር እነሱን ባወጣሁበት ጊዜ በተስፋ በምድረ በዳ በሲና ተራራ ህግየን የሙሴን ህግ በሰጣቸው ጊዜ እንደዛ ያለ ኪዳን አይደለም። በዛኛው ኪዳን እነሱ አልጸኑም። እኔም ደግሞ በኪዳኑ መሰረት ፓርታቸውን ስላልተወጡ እኔ ምን አልኳቸው? ቸል አልኳቸው። አሁን ግን የምገባው አዲስ ኪዳን ሌላ ነው ብሎ ያንን አዲስ ኪዳን መዘርዘር ይጀምራል። ይሄን እዚህ ጋር ቆም ላድርግና ሕዝቅኤል 36 ላይ ደግሞ ከ22 ጀምሮ ያለውን በምታነቡ ጊዜ ምን ይላል? በዛ በአዲስ ኪዳን ዘመን እንዲያረጋለው አለ። በውስጣቸው ያለውን የድንጋይ ልብ ምን አረጋለው አለ? አወጣለው አለ። ለካስ ያለው ልብ የምንድን ነው? የድንጋይ ነው። የድንጋዩን ልብ አወጣለው፣ አዲስ ልብ ሰጣቸዋለሁ፣ የስጋ ልብ ሰጣቸዋለሁ። ድንጋይ የተነጻጸረው ከምን ጋር ነው? አሁን እዚህ ጋር ከስጋ ወይም ስጋ ከድንጋይ ጋር ስለተነጻጸረ በሁለቱ መካከለ ያለው ነገር ምንድነው? እሱ የጥንካሬ መጠን ነው። ስለዚህ ድንጋይ የማይቀበል የማያስተናግድ እግዚአብሔርን አላስተናጋጅ እግዚአብሔርን አልቀበል ባይ የሆነ የእግዚአብሔር ህግ የእግዚአብሔር ፈቃድ የእግዚአብሔር ሐሳብ ቢወርድበትም እንኳን ያንን ሪጀክት የሚያደርግ የማያስገባ ወደ ውስጥ የማያስገባ ለዚህም ነው ይባላል ሙሴ እግዚአብሔር ህጉን ሲሰጥ በምን ላይ የጻፈው? በድንጋይ ጽላት ላይ የጻፈው። ያ ድንጋይ ጽላት ጽላቱ የሰው የድንጋይ ልብ ማሳያ ነው፣ ሪፍሌክሽን ነው። በሰው ልብ ውስጥ ሊጻፍ የተገባውን ህግ የሰው ልብ ድንጋይ ስለነበረ በድንጋይ ላይ እግዚአብሔር ጻፈው። እንዲህ አለ፣ አዲስ ኪዳን በመገባበት ጊዜ የድንጋዩን ልብ ከውስጣቸው አወጣል። ከዛ እሺ የሚለውን ልብ ማለት ነው፣ እሺ ባዩን ተቀባዩን አስተናጋጁን የስጋን ልብ ሰጣቸዋል። ከዛ መንፈሴን በውስጣቸው አደርጋለሁ አለ። ከዛ ኤርሚያስ ደግሞ በላይ ምን ይለናል? አዲስ ኪዳን በምገባበት ወራት እንዲህ ነው ማረገው አለ። ኤርሚያስ ላይ ደግሞ ህጌን በልቦናቸው እጽፈዋለሁ አለ። ሃሌሉያ! ህጌን በልቦናቸው ጽፈዋለሁ፣ በልባቸው አኖረዋለሁ አለ። መቼ? አዲስ ኪዳን ስገባ ህጌን በልቦናቸው ጽፈዋለሁ፣ በልባቸው አኖረዋለሁ። ህጌን በልቦናቸው በመጻፌና በማኖሬ የተነሳ አንዱ ሰው ለሌላው ሰው እግዚአብሔርን ወቅ ብለው ማስተማር እስከማያስፈልግ ድረስ እያንዳንዱ ሰው በውስጡ ምን ይለኛል አለ? ያውቀኛል አለ። ሃሌሉያ! ሰይጣንም የሰውን ልብ ከስጋው ምኞት ጋር አገናኝቶ እንደ ስጋው ምኞትና እንደ ልቡ ፈቃድ እንዲያደርግ በማድረግ ከእግዚአብሔር መንገድ አሳተው። እግዚአብሔር መጣና ይሄን የሳተውን የድንጋዩን ልብ አውጥቶ በክርስቶስ የወንጌል ሥራ አውጥቶ የስጋን ልብ ይሰጠዋል። ያ የስጋ ልብ እሺ የሚል ልብ፣ የሚታዘዝ ልብ፣ ብዙ ልብ አይደለም፣ አንድ ልብ ነው። በሰይጣን የሚመሩ ሰዎች ሁሉ እንደ ልባቸው የሚሄዱት እነሱ አንድነት የላቸውም። አንድ የሚያረጋቸው ነገር ብንፈልግ አንድ የሚያረጋቸው ምንድነው? ሁሉም በእግዚአብሔር ላይ ያመፁ መሆናቸው ነው። 1 ሚሊዮን ቢሆኑ 1 ሚሊዮኑም 1 ሚሊዮን የሆነ ሐሳብ ነው ልባቸው ውስጥ ሄደን ብናይ ምናገኘው። ክርስቶስ የሚሰራው ህዝብ ግን 1 ሚሊዮን ህዝብ ክርስቶስ ቢኖረው 1 ሚሊዮን ልብ አይደለም የሚኖራቸው፣ በቁጥር አንድ ልብ ነው የሚኖራቸው። የጌታ ስም የተባረከ ይሁን። ያ ልብ ደግሞ የማን ነው? እሱ የራሱ የክርስቶስ ልብ ነው። ስለዚህ ሐዋርያ ጳውሎስ እንዲህ አለ፣ እኛ ግን አለ የክርስቶስ ልብ አለን አለ። የክርስቶስ ልብ አለን እና እግዚአብሔር ህጉን በልባቸው ውስጥ ሲጽፈው ውስጣቸው ራሱ እነዚህኛዎቹ ምን ይላል? አንተን አንተን ይላል ማለት ነው። ውስጣቸው ሁሉ እሱን እሱን ይላል። ነጋ ጠባ ረሃባቸውም ጥማታቸውም እሱ ነው። ምንም ነገር ሊያደርጉ ሲሉ፣ ምንም ነገር ሊሰሩ ሲሉ፣ የትኛውም ነገር ለማድረግ በሚያስቡበት ጊዜ የእሱ ፈቃድ የእሱ ሐሳብ ዋነኛ አጀንዳቸው ነው። ለሌላ መሆን አይችሉም፣ አይሆንላቸውም። ለምንድን ነው? እሱ ልባቸው ነው። ውስጣቸው የገባው ልብ ነው። የጌታ ስም የተባረከ ይሁን። ለዚህ ነው
ካልተጠናወተን በስተቀር ከውጭ ስበን ያመጣነው ነገር ካልሆነ በስተቀር ኢየሱስ የሰጠን በገዛ መንገዳችን እንድንሄድ የሚያደርግ ምኞት የለም። የጌታ ስም ይባረክ። ስለዚህ አሁን በዚህ ልብ ሆነን እግዚአብሔርን እንድናገለግለው እሱን ደስ እንድናሰኘው ሲፈልግ ደስ እሱን ማሰኘት ፈቃዱን ማድረግ ነው። ፈቃዱን ማድረግ የሚለውን ሐሳብ እሱን አንስቼ ከዛ ወደ መስጊያዬ እመጣለሁ። የእግዚአብሔርን ፈቃድ ደስ እንድስ ምናሰኘው ፈቃዱን ስናደርግ ነው። የእግዚአብሔር ፈቃድ ምንድን ነው? ለእግዚአብሔር ፈቃድ ለእግዚአብሔር ደስታ መኖር ስንል ለእግዚአብሔር ፈቃድ መኖር ማለታችን ነውና እግዚአብሔር በፈቃዱ ደስ የሚያሰኘውን ነገር ነግሮናል። የእግዚአብሔር ፈቃድ ስንል ሐሳቡ ፍላጎቱ ምኞቱ የሱን ደስ የሚያሰኘውን ነገር ይነግረናል። የትኛውም ከእግዚአብሔር አፍ የሚወጣው ቃል የሱን ልብ ይነግረናል። ደስ የሚለው በምን እንደሆነ ይነግረናል። እኔ ከአፌ የሚወጣው ቃል የምሻውን ያደርጋል የላኩትንም ይፈጽማል እንጂ በከንቱ ወደኔ አይመለስም እንዳለ የእግዚአብሔር ቃል የሱን መሻት ስለሚናገር ከአፉ የሚወጣው ያፈቃዱ የሱን ነው የሚነግረን። የኛን አይደለም የሚነግረን። ጉዳዩ የኛ አይደለም። ጉዳዩ የማን ነው? የሱ ነው። እንዲኖር ኢየሱስ ያሳየን። ስለዚህ ይሄንን ፈቃዱን አንጥቂት እንድናይፈልጋለሁ። ወደ መጨረሻው አጥቅስ ስንሄድ እስቲ ደግሞ ጠጋ ብለን እንመርምረው። እስቲ ጥቂት እቺ የምትፈቅደልን ጊዜ ጥቂት እንመርምረው ፈቃዱን። ፈቃዱ ማለት እንግዲህ በቃሉ የገለጠው ማለት ነው። ፈቃዱ ማለት ህጉ ነው። ለምሳሌ ፈቃዱ ማለት እንዲሆኑ ወይም እንዲያትሆኑ ብሎ የተናገረው ነው። እነዛን እንመለከት። የእግዚአብሔርን ፈቃድ ስንመለከት ፈቃዱ ከራሱና ከሰዎች ጋር የሚኖረንን ህይወት የሚመለከት ነው። እንዴ ስታዩት የትኛውንም የእግዚአብሔር ቃል እግዚአብሔር የተናገረውን ቃል የትኛውንም እንደ ምሳሌ መውሰድ እንችላለን። ከራሱና ከሰዎች ጋር የሚኖረንን ግንኙነት የሚመለከት ነው። ያ ፈቃድ ስንጠጋ ስናየው እሱ ነው በቃ። አስርቱ ትእዛዛትን እንደመውሰድ እንችላለን። አስርቱ ትእዛዛት ብንወስድ ምንድነው የሚለው? ከእግዚአብሔር በቀር ሌላ አምላክ አይኑርህ፣ ለሱ ምንም አይነት ምስል አይኑርህ፣ በምንም አይነት መልክ በምስል አታስቀምጠው፣ ትቀድሰው ዘንድ ሰንበትን ጠብቅ፣ እናትና አባትህን አክብር፣ ከዛ አትስረቅ፣ አትግደል፣ አታመንዝር፣ በባልንጀራ ላይ በሐሰት አትመስክር እና እንደዚህም የሚመስል ነው። ምናልባት አንድ ያላልኩት ይኖራል እና እነዚህ ስታዩቸው ይሄ እግዚአብሔር ፈቃድ ነው። እንግዲህ ፈቃዴ ይሄ ነው አለ በጊዜው። እኔ ደስ የሚለኝ ይሄንን ስትታዘዙ ነው አለ እና ይሄንን አየ ነው። ስናየው በደንብ ጠጋ ስንል እግዚአብሔር የሆነ ነገር አድርገንለት እሱ ለሱ አድርገንለት በቀጥታ ለሱ አድርገንለት እሱን ልናስደስተው እሱን የሆነ ልንጨምርለት ምንችለው ነገር የለም። አንጠቅመውም እግዚአብሔርን የሆነ ነገር ተጎድቶ አናክመው እግዚአብሔርን አናጽናናው እግዚአብሔርን አናነጻው እግዚአብሔርን። ምንድነው የእግዚአብሔር ፈቃድ? ምንድናደርግለት ነው የሚፈልገው? ቤት አንሰራለት ወይም የሆነ ፓላስ አንሰራለት? ምንድነው ምናደርግ? ፋብሪካ አንሰራ? የሆነ ሰማይ ውስጥ የሆነ ፋብሪካ ኖሮ ይሄን ፋብሪካ አምርቶልኝ የሚባል የለም። ሁሉ ያለው ሁሉ የሆነ እሱ ምንም የማንንም እርዳታ ማይፈልግ ነው። ለሱ በቀጥታ እንጠቅመው ዘንድ ምናደርግለት ምንም ነገር የለም። ያንን ፈቃድ ጠጋ ብለን ስናየው የሚያወራው በአብዛኛው የሚያወራው እርስ በርሳችን እንዴት መሆን እንዳለብን። አይገርማችሁ? እርስ በርሳችን አትንካው፣ አትስረቅ፣ አትግደል፣ አታመንዝር። አንድ ባልንጀራ የሆነ አህያ እንግዲህ በዛ ጊዜ ሀብታቸው ከሚገለጥበት መገልገያዎች መሳሪያ አንዱ አህያ ነው። የሆነ አህያ ጉድጓዱ ወድቆ ብታገኝ ባለቤት ማንም ባይኖረው ሄደ ምን በል ይላል? አንሳው ይላል። የጠፋች በግ ብታገኝ ይላል ያችን በግ አንሳትና ወስደህ እቤት አስቀምጥ ባለቤቱ እስኪመጣ ድረስ። ምናልባት ደግሞ የወደቀው አህያ ይላል ሌላ ቦታ ላይ የወደቀው አህያ አንተን የሚጠላ ሰው አህያ ቢሆን ይላል ይበልለት አትበል አንሳው ይላል።
እና ይሄ ምንድነው እሱ ፈቃዴ ነው ይላል ፈቃዴ ንገረኝ ስለው ይሄ ፈቃዴ ነው ይላል ደስ የሚለኝ ይሄ ስታረግ ነው ይላል እንደምሳሌ ማለት ነው እግዚአብሔርን ደስ ላሰኘው ብዬ የሱን ልታዘዝ ሲሄድ ማንን ጠቅሜ እገኛለሁ ወንድሜን ጠቅሜ እህቴን ጠቅሜ እገኛለሁ የእግዚአብሔር ስም ተባረከ ይሁን በእያንዳንዱ ሰው ጉዳይ ውስጥ ራሱን ክትት አረገና በል ይሄን አርግ ሲል ያንን እሱ ያለንን ለማድረግ ስንሄድ ሌላውን ሰው አንጸን ሌላውን ሰው ጠቅመን እንገኛለን ያ ሰውን የምንጠቅመው መጥቀም ደግሞ ሰው እንደሚጠቅም አይደለም የምንጠቅመው ያምላካችንን ትዛዝ ታዘን ስለሆነ የምናደርገው አምላክ ሰውን እንደሚጠቅም ነው የሚጠቀሙት እነዛ ሰዎች ሰው እንደሚጠቅም መጥቀም ማለት በስጋዬ ኃይል የማረገው ነው እግዚአብሔር አርግ ብሎኝ ግን እሱ ጸጋ ሰጥቶኝ አቅም ሰጥቶኝ የማረከው ከሆነ ያ የሚደረግለት ሰው የሚያገኘው ጥቅም አምላክ የሚሰጠው ጥቅም ነው ለምን በኔ ውስጥ ያለፈው ያምላክ ኃይልና ጸጋ ስለሆነ ማለት ነው ከዛ ያን ጥቅም ደሞ ያ ሰው ሲያገኝ እግዚአብሔር ካልደረሰለት በስተቀር የማይሆን ነገር ነውና ይሆነለት ያ የተጠቀመው ሰው በመጠቀመው ምክንያት ደስ ይለዋል ያ ደስታ የማደስታ ነው እሱ እግዚአብሔር ሰውን በመጥቀም የሚሰጠው ደስታ ነው ስለዚህ ሰው የውጋ ያለው ደስታ የእግዚአብሔር ደስታ ይሆናል ማለት ነው እግዚአብሔር ስለደስ ስለአሰኘው ደግሞ ስለተጠቀመ ሰውየው እግዚአብሔርን ምን ያደርጋል ያከብራል እኔ ባረኩት ነገር ምክንያት ክብር ለእግዚአብሔር መጣ ማለት ነው ያንተ የእግዚአብሔር ፈቃድ ምንድነው ብለን ስንመረምረው ለካስ ፈቃዱ ባጭሩ ስናስቀምጠው ለሌላው ሰው መልካም እንድናደርግ የሚያዝ ሆኖ እናገኘዋለን አይገርማችሁ እግዚአብሔር ምን ያረክቱላል ብላችሁ ብትጠይቁት ከጧት እስከ ማታ ምንድነው የምታረጋው ብላችሁ ብትጠይቁት ዝም ብለ ሶፋለ ቁጭ ቁጭ አይሰለች ብትሉት ምን ታረጋለ የሆነ ሌላ ቦታ የሆነ ዓለም አለው እየሰራ ያለው ምን ታረጋለ ሌላ ሬስ አለው ሌላ ቦታ ምን ታረጋለ ብትሉት ምን ያረክቱላል ቀን ሙሉ ምታመርተው ፋብሪካ አለ ሌላ ምትፈጥረው ዓለም አለ ምንድነው ብያረክ ምትለው ምትሉት እግዚአብሔር ነጋ ጠባ 24 ሰዓት በሙሉ ሰውን ሲያነጽ ሲጠቅም ሲረዳ እዚጋ አንድ አሁን ሰማይ ድንገት ቢገለጥልን ማአት ትዛዞች ሲወጡልና እንችላል ለመላእክት ትዛስ ሂድ አንተ ደሞ እዛ ብራዚል ሂድ አንተ ደሞ እዛ እንትን ጓተማላ ሂድ አንተ ደሞ እዛ በቃ ጎንደር ሂድ አንተ ደሞ እንትን ሰፈር ሂድ ይሄንን ሰው ታደገው ይሄንን እንዲያር ማት የጌታ ስም የተባረከ ይሁን ደስታው ሰውን በመጥቀም ደስ ይለዋል ሰይጣን ግን ውሸት ነው የሚያወራው እኔ ጠቅማችኋለሁ ይላል አሳታቸው እንጂ እግዚአብሔር ጋ ነው ያለው ያ ፈቃዴ አለ ያ ፈቃዴ እኔ ደስ የምሰኝበት ፈቃዴ እኔ እንደስ ለማሰኘት ብላችሁ ያን ፈቃዴን ስታደርጉ ሌላውን ሰው ምን አርጋችሁ ጠቅማችሁ አንጻችሁ ገምብታችሁ ወደ እኔ አስጠግታችሁ ትገኛላችሁ ሌላው ሰው ደስ ይሰኛል በኔ አለ ይሄንን ሐዋርያው በዕብራውያን መልእክት ውስጥ እንደዚህ ብሎ በመባረክ ያስቀምጣዋል የእግዚአብሔርን ፍላጎት ሁሉ በውስጡ ያስቀመጠ ጥቅስ ነው ያነበብነው ሶስተኛው ጥቅስ እሱ ነበር አንደኛ ማነው ዕብራውያን ምዕራፍ 13ን እናውጣውና የጌታ ስም የተባረከ ይሁን እግዚአብሔር ለደስታው የፈጠረው ህዝብ የህዝቡም ደስታ እግዚአብሔር ይሆነ ሁልጊዜ አይኖቻቸው በእግዚአብሔር ላይ ያለ ይሄ እግዚአብሔር ደስ ሲለው ማየት ሚናፍቁ ወደ እርሱ የሚመለከቱ የሱን ፊት የሚያዩ በእያንዳንዱ በሚያደርጉት ነገር ሁሉ እሱ ደስ ይበለው ቋንቋቸው ይሆነ እሱም ደግሞ በሚያረጋው ሁሉ ደስ ይበላችሁ ቋንቋው የሆነ አምላክ ለደስታው ህዝብን የሚፈጥር በህዝቡ ደስ የሚለው
የነገር ሁሉ ፍጻሜ እንደሱ እንደስለሚሆን ይሄንን በቡራኬ ይናገራል ዕብራውያን ምዕራፍ 13 ቁጥር 20 እና 21 የዘላለም በዘላለም ኪዳን ደም ለበጎች ትልቅ ረኛ የሆነውን ጌታችንን ኢየሱስን ከሞታን ያወጣው የሰላም አምላክ እግዚአብሔር አብ ማለት ነው በኢየሱስ ክርስቶስ በኩል በሌላ መንገድ አይሆንም ይሄ በፊቱ ደስ የሚያሰኘውን በማፊት በራሱ በእግዚአብሔር አፊት ደስ የሚያሰኘውን የት ይላል ደግሞ በእናንተ እያደረገ አይገርምም? ማን ነው አድራጊው? እግዚአብሔር። የት ነው የሚያደርገው? በእናንተ ውስጥ ነው የሚያደርገው። ምንድን ነው የሚያደርገው? እሱን ደስ የሚያሰኘውን ወደ እናንተ እንዴት ነው የሚመጣው? በክርስቶስ በኩል። ክርስቶስን ካላወቃችሁ ይሄንን አታውቁትም። በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ ይላል። ምንድን ነው ፈቃዱ? በመልካም ሥራ ሁሉ ፍጹማን ያደርጋችሁ ይላል። ስለዚህ ለዚህም መልካም፣ ለዛም መልካም፣ ለሷም መልካም፣ ለሱም መልካም፣ ለሚሰድቡንም መልካም፣ ለሚጠሉንም መልካም፣ ለሚረግሙንም መልካም፣ ጉድጓድ ለሚቆፍሩልንም መልካም፣ ለሚያጨበጭቡልንም መልካም፣ ለምን እሱ ለሁሉም መልካም ነውና ሁኑ ያለንን እንሆንላቸዋለን። ሁኑ ያለንን ሆንላቸዋለን። መልካም እያደረገ እያንዳንዳችሁን ያን ያደረጋችሁ ፈቃዱን ትፈጽማላችሁ። ይሄ ፈቃዱ ለሰው ሁሉ መልካም እንድታደርጉ ነው። ይሄ ደግሞ እሱን ደስ ያሰኘዋል። የሚያደርገውም እሱ ራሱ ነው በውስጣችሁ የሚሰራው። ይሄን ያርክ ይላል ሐዋርያ ጳውሎስ እንዲህ አለን፣ ጌታን ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ አለን። ይሆንልን ይሆንልን።